ታዲዮስ ይባላል ከዚህ ከአባሳ እግዚአብሔር አምላክ የተመሰገነ ይሁን ያደረገልኝ ብዙ ተአምራቶች አሉ። ከዚህ በፊት ማዘር በጣም ታማ ነበረች። ቢያንስ 5 አመት ይሆናል እዚ አባሳ አምጥቻት ሪፈራል ሆስፒታል ላይ ታከማ ብዙ ታከመችና ከዛ በኋላ ማጨራሻ ጮጋራ ተብላ ነበረች። ከዛ ምንም ለውጥ አልሰጣትም ያላነሰ ዋጋ ከተከፈለላት በኋላ እዛው እንደገና መታመም ያው ህመሙ አላቋርጥም አለ። ከቆይታ በኋላ ዘንድሮ ህዳር ወር ላይ እንደገና እንደሚጥል በሽታ አድርጎ ራሷን መሳትና በየጊዜው የመጣል ነገር ነበር። 3 ጊዜ ማረሰው ህዳር ታይሳስና ጥር ወራቶች ላይ ተገነዘ 3 ሰዓት 1 ቀን 9 ሰዓት ሊዩነት ራሷን ከሳተች ካለቀሱ በኋላ ያ መረጃ ይደነግጣሉ በመላው ከኔ ጋር የተወሰኑ ልጆች እዚህ ነበሩና ሲደብቁ ነበር። ማጨረሻ ላይ ቢትሞቲም እንደዚህ የሆነች 1 ቀን ልትት ይችላልችና ከደበቀን ጥሩ አይደለም በመላው ነገሩ ወደዚህ የማምጣትን ስራ ሰራው አመጣው አዳሪ ሆስፒታል አስገቡሃት ብዙ ህክምና ተደረገ። ከዛም በኋላ ልብ ከዝ ምናም መስሎ ነበር ልብ ከዝን ስኳር የተለያዩ በሽታዎችን መረመሩ ባላቸው መሳሪያ ምንም ሊያገኙ አልቻሉም። ከዛ ከባድ መሳሪያ ያለበት ያነት ብቻ ነው ኮሎኖስኮፒ የሚባለው ምናልባት ባለሙያዎች ያቃሉና ከባድ መሳሪያ ነበር በፍንጥጣ በኩል ነው የሚገባው ውስጥ ያለው ማንኛው ነገር ማጣራት ያለበትና ለኛ ግልጽ አልሆነም አሉ። እሷ ደግሞ እዚህ ጋር በሁለት በኩል ላይ እንደ ድንጋይ ተኝቷል ይገለባበታል አይሰማቹ አይታያቹ ምናም ትላለች ትጨነቃለች ሁልጊዜ ያዛጋታል ፈትላለች በቃ ማረፍ አልቻለችም። ቀዝቃዛ ነገርም ቢሰጣት ምንም አያስታግሳት ስትጨነቅ ነበር። ከዛም በኋላ ኮሎኖስኮፒ የሚባለው መሳሪያ ያለበት ወደ ያነት ሄደን 21 ቀን ሊውነት ቆይታ መምጣት አለባት ወረፋ አለ አሉ። መሳሪያ የሚፈልጉ ብዙ ናቸው በሚል በጣም ስጋት ነበር። በዛ መካከል ያው ልትሞት ትችላለች የሚል ስጋት ነበር። ከዛ በኋላ እንዳጋጣሚ አንድ ጓደኛ ሚሊተሪ ነበር እሱን ወሰርኩና ከሱ ጋር ያደኩ 3 ቀን ፍቃድ አለን በዛ ውስጥ መታየት አለባት አለ። አይ ወረፋ እንደነበረ ሆኖ ሳለ መሳሪያው ጋር እስከሚሄድ ውስጧን የሚያጣራ መድኃኒት አለ የግድ መቆየቷ ግድ ነውና እሺ ባንተ ምክንያት 8 ቀን እንሰጣለን ላንተ አሉ። ማሳሪያ መድኃኒቱ ውስጧን እንዲያጣራ ተብሎ 5 ቀን ያለ ምግብ ትቆያለች 3 ቀን ደግሞ የሚጠጣው ነገር ውሃና ስፕራይት ብቻ ተባለች። ከዛ ምግብ ካለመብላቷ የተነሳም አሁንን ደከመች በጣም ተሰቃየች። ከዛም በኋላ ቀኑ ደረሰ ከደረሰም በኋላ ስንወስዳት እንደዚህ አሁን በወረፋ ነበርና በጭንቅ ነበር። እንደገና አሁንን ልጁን ልብሱን ለብሶ ስለመጣ እንደምንም ብሎ አስገባ ያለ ምግብ ስለነበረችና በተቅማጥ ላይ እየተጎዳች ስለነበረች 4 ፊልቃድ የተሰጠ መድኃኒት ነበራት በዛ በ3 ቀን ውስጥ ሲትጠቀም የነበረችው በጣም ተሰቃይታ ነበረች። ገባች የተባለው መሳሪያ ገባ እኔ ለማየት በሌሎችን ስላየው ተጨነቅ እሱ ገባና ያ መሳሪያ በውስጡ ላይ ያገለባብጣሉ እንደ መስላል አይነት ፊክቸር ያለው ነበር። እንደዛ ሲያረጋት ነፍሷ ሊወጣ ይያለ ነበር ተሰቃየች። መጨረሻ ላይ ሲመስለን ሰዎች የሚወጡ ሰዎች ትልቅ አንጀር ካንሰር ምናምን ሲኖር ነው የሚደረገው አንጀር ካንሰር ነው የሚገኝባት የሚል ስጋት ነበር። አንዳንዶች ተጠር ይላሉ አንዳንዶች ደግሞ የሆነ ኢንፌክሽን ፈጥሮ ሊሆን ይችላል ኦፕራሲዮን ትደረጋለች የሚል ስጋት ነበር። ከተደረጋም ትደረግ በቃ የሆነ ንጹህ ስራ ትሰራና ከዚህ ትረፍ የሚል ነበር። ከ5 አመት ጀምሮ ያለው መከራ ነበር። ከዛም በኋላ ወጣች እንደገና ወደ ቤት በጣም ያው ምናልባት እዚህ የተሳተፉ ሰዎችና እዚህ ቤት ያገልጋይ ገቺ ያቃል ከገቺ ጋር ነው የመጣውና ከዛ በኋላ የሞተችውን አይነ ነገር ወደ ቤት ወሰርኩ ውጤቱን ወሰርኩና ይጀ ከምሽቱ 3 ሰዓት አካባቢ ሲመጣ አዳሬ ላይ እንደዚህ አሉ። እህኮ የሚያነቡ ሰዎች በስራ ሰዓታቸው ነው የሚገቡት ስለዚህ አንተ ስለቸኮልክ በቸኮልካው አይሆንም አሉ። እኔ ውጤቱን ማየት በጣም ጓግቼው ነበር አንደኛ የከፈልኩት ዋጋ ብዙም ነበር እሱ ሲትሰቃይ ብዙ ዘመን ነበረች። ከዛ በኋላ ጧት ተባለ ጧቱን ጠብቀው 2 ሰዓት ያርኩት አንባቢው አነበበና አንብቦ እንደዚህ አለ ምንም ይታይ ነገር የለም ንጹህ ነው ምላው አልችልም አለ። ከዛ ከመአለት በፊት ሪፈራል ሰፈር ላይ ምሰራ ዶክተር ነበረችና እሷ ጋር በስልክ ላኩላት አየችና ክሊር ነው አለች ንጹህ ነው አለች።
አሁንም አላመንኩና አንባቢው ጋር ወሰርኩ እሱን አነበበና ንጹህ ነው ምንም ነገር የለም እኛ የተጠራጠረነው ነገር ስለነበረ አንትራሳውንድ የስድስት ነጥቦችን ምናየው አለ ምናልባት አንጀት ቁስለት ሊሆን ይችላል እንደዚህ እንደዚህ ብሎ የተወሳሰበ ነገር መዳን ጻፉ ያገር መዳንት ይጂ መጣው ከመጣው በኋላ አንደኛ እነ ቀደም እንደነገርኳችሁ ያው አነሰ በዛ በአምላክ ፍት የሚያገለግል አገልጋይ ነው ከኤልያስ ከኤልሳ የተረፈው አብዱዩ ካብዱዩ የተረፈው አዛሄል ይያለ ነበር ከዛ መጣና ከነና ከወንድሞቼ የተሰወረ ነገር ካለ ቢያንስ እግዚአብሔር በዚህ ሰው ማግኘት አለበት የሚል አቋም ነበረኝና በባለሞች ከተሰወረ ከመሳሪያው ከባር ከተባለው ከተወሰወረ ከዩ መሰወር ከ እስራኤል ሐዋርያው እስራኤል መሰወር የለበት የሚል አቋም ነበረኛ ይጀት ከወንድማችን ጋር ወደዚህ መጣው ለልት ነው ነበረው ቀን ሙሉ ቆየው አገልግሎት እንደ እግዚአብሔር ፍቃድ ሆነ በጉባኤ መካከል ሊተገለገል አልቻለች ነበር ወደ ገስታውስ ገባ ከዛም በኋላ እንደመጣው እንግዲህ ስመን አቂም ነበር አቋለው እንጂ አቀኝ ታዲዮስ ማዘሪን ይመጣ አለ ከዛን ደስ ለጌታ ማን ነው ክብር የሚያመጣ እስቲ ከዛ ደስ ይያለን ያለ ምናልባት ለምን እንደተጠቀመን ባላቂ ያባተን ስምን ጠራ እነን ሊያረጋጋኝ ይሆናል ብየና ያሰብኩት ከዛ ፋዘርን ስም ሲጠራ አባቴ አልኩት ከዛም በኋላ ለንንበረከክ ሲል አይ አትንበረከክ አንቺ ተነሽ አላትና በፊት ስንሰቃይ እንደነገርኩት የነበርኩት በሆዷ ቆሞ ነው በሁለት ጣቶቹን አንጀቷን ነካ በጉባኤ መካከል ሳያት ነበር ወራፋ ስላልደረሰ ነበር ሰይጣን ሽባ አርጎ ሊገላት ነበር በዚህ ሳምንት ለትሞት ነበር እግዚአብሔር ቀድሞ አግንቷታል ስለዚህ አሁን ከዚህ በኋላ የአጋንንት ተሰራር ስለሆነ መንፈሱን መትቻለሁ አለ ከዚህ በኋላ ግን በጣም ደስ ያለ ነገር ምንድነው ያን አመን ብዬ በጌታ ፊት ስለምንወርቅና ብዙ ነገር ከጌታ ስለምናገኘው በእምነት ተቀበልኩና ከዛ በኋላ ግን በጣም ደስ ያለ ነገር ምንድነው ከዛ ቦታ እንደተነሳች ጎብጣ ለመራመድ ማትችል እናት ነበረች ከዛም በኋላ እንዴት አቅም እንዳገኘች እሱ ቃል ካወጣው በኋላ አቅም አገኘች ገች ሲያወራና ሲስቅ ነበር ሲያስቀ ነበር ታክሲ ውስጥ ሲትገባ በቃ እንደ አትሌት ሆና ሮጣ ገበች አዋሳዎች ለጌታ ለልታ ጭብጨባ ክብር እስቲ ከዚህ በላይ ኢየሱስ ጌታ ነው አጠገብ ያለውን ገፋ አድርግና እዚህ ቤት ማሽን የለም በለው አልትራሳውንድ የለም በለው ሌላ ማሽን የለም በለው ቅባት ግን አለ በለው ለዚህ ቅባት እስቲ ለጌታ ክብር አንድ ሰው ያመጣል እስቲ ጌቼ የሚለው ወዳጁ እሱ ነው የሚገርመው የእናቱን መታመም ያቃል መሰቃየቷን ያቃል ሳቀ አሳሳቀኝ ያለበት ፓርት ምንድነው እናቱ ተፈውሳ በእግሯ እየተራመረች ስትወጣ አይተክ ነው ደስተኛ ሆነ እግዚአብሔርን ደግማቹ አዋሳዎች አክብሩ እስቲ ኢየሱስ ጌታ ነው አገልጋይ ነው ያቃል በደንብ ያውቃል ስለፈውስ ስለ ያቃል ስለበሽታም በደንብ ያቃል ግን እንደዚህ አምኗል ምን አለ ከኤልያስ ቢያመልጥ ከኤልሳ ያመልጥም ከኤልሳ ቢያመልጥ ከኢዩ ያመልጥም ያንን ቃል አመኘ ወደዚህ መጣው አለ ከዶክተሮች ቢያመልጥ ከሐዋርያው እስራኤል ዳንሳ ያመልጥም አልኩኝ ኢየሱስ ጌታ ነው ይሄንን አመኘ መጣው በብዙ አልትራሳውን በብዙ ታይቶ ያልተቻለ ጉዳይ የእግዚአብሔር ሰው ከጸለየ በኋላ እናቴ ተፈውሳ እግሮቿ ተፈቶ ጤናዋ ተመልሶ እንደ አትሌት ነው መኪና ውስጥ የገባችው የሄደችው ይላል ያልቀለለበት ካለ ቆማችሁ ለጌታ ለልታ ጭብጨባ ክብር እስቲ አላለኝ የሚፈስ አምላክ ነገር አምላክ ነገር ሁልማለኝ የሚፈታ ጌታዬ አሳየ አባቴ አሳየ ንጉሴ አሳየ በጀብር አይቀርም የኔ ነኝ ሳይጨር ሳያልፍ እግዚአብሔር በጀብር አይቀርም የኔ ነኝ ሳይጨር ሳያልፍ በጀብር አይቀርም